በቀዳሚ ቡናችን ሁሉ ጊዜ እንደምናደርገው ሁሉ ቡና ጠጡ ብለን እንግዳ እንጋብዛለን። ዛሬም እንደ ሁሉ ጊዜው በሶሻል ሚዲያው ላይ ከፍተኛ ተቀባይነት ያላትን ወጣት ቲክቶከር ጋብዘናል። ሳጋም ጥሩ ቆይታ ይኖረናል። እንግዳችን መማር አለባቸውናት። ብዙዎቻችሁ በተለይ ማህበራዊ ድረገጽ ተጠቃሚዎች ታውቋታላችሁ። በተለያዩ ስራዎቿ በስራዎቿ ዙሪያ ብዙ ነገሮችን ያነሳን ቆይታ እናደርጋለን። ወደ ቡናችን ከመሄዳችን በፊት ግን መማርዬን እንኳን ደህና መጣሽ። እንኳን ደህና ቆያችሁ። በጣም ነው እናመሰግነው። በነገራችን ላይ ተመልካቾች የቀዳሜ ቡና ኦዲየንሶችን አክብራ ነው የመጣችሁ። ከመንገድ ከመጣች ገና 3 ደቂቃ አይሆናትም። ለዚህ ለኦዲየንሳችን ክብር አዎ በተመልካቾች ስም እናመሰግናለን መማርዬ ወደ ስቱዲዮአችን ስለመጣሽ እንኳንም ደህና መጣሽ ማለት እንወዳለን። ሶሪዬ ወደዛ ከመሄዳችን በፊት ግን ቁርሳችን ህብስታችን ቁርስልንና ጨዋታችን እንጀምራለን። ቁርስልን አዎ ቡና ቁርስ ስላለን ቡና ቁርስ ይቆረሳል። አዎ ቡና እየጠጣን ዳቦ እየበላን እንጫወታለን። አዎ እናመሰግናለን ሶሊዬ። ተባርኳል። እናመሰግናለን። ተመልሻለሁ። እንኳን ደህና ተመለስ። አሁን ከሰዓት ጀምሮ ነው መሰናዷችን ይቀጥላል። ከመማር ጋርም ጥሩ ቆይታ እናደርጋለን ብለን ተስፋ እናደርጋለን። ቆይታችንን ተመልካቾች እንደሚወዱትም እንተማመናለን። አዎ መማርዬ ቅድም በመግቢያ የተወሰነ ለመናገር ሞክሬያለሁ። በተለይ በሶሻል ሚዲያው በቲክቶክ ዘርፍ እጅግ በጣም ተቀባይነት ካላቸው እንስት ሴቶች በመታረጋቸው ባህላዊ አልባሳትን በማስተዋወቅ በኩል በጎ ነገሮች ላይ ከመሳተፍ በኩል ሃይማኖታዊ የሆኑ ነገሮች ላይ ተሳተፋለሽ። ድረገጹን የሚጠቀም ሰው አብዛኛው ያቀሻልና ምሰራቸው ስራዎች ምን ያህል በማህበረሰቡ ዘንድ ተቀባይነት አገኙ ከሚለው ልጀምር እስኪ። እሺ አመሰግናለሁ እንግዲህ እድሉ ስለተሰጠኝ። እንዳላችሁት የሆነ 3 ደቂቃ ይሆነኛል ከመጣ ትንሽ መረጋጋት ተጠብቀብኛል። ችግር የለውም ግን ያው ቲክቶክ እንግዲህ አንዱ የሰዎች የምናገኝበት ሰዎች ጋር የምንገናኝበት መገናኛ የሶሻል ሚዲያ ነው። ብዙ ልጆች ሶሻል ሚዲያ ለበጎ ይጠቀማሉ። ከነሱ ውስጥ እንግዲህ እኔም የበኩሌን አደርጋለሁ ይመስለኛል። ሁሉም ሰው በዛ ነገር ነው ብዙ ነገር የሚያውቀው፣ ባህልን በማንጸባረቅ በጎ ነገርን በመስራት እና ተቀባይነቱ ደግሞ ተደራሽነቱ ከፍ ያለ ነው። ሁሉም ሰው እንደሚያየው ሁሉ ዓለም ላይ የሚታይ ነገር ስለሆነ ኢትዮጵያ ውስጥ ብቻ አይደለም የትኛውም ዓለም ላይ የሚታይ ሶሻል ሚዲያ ነው። ተቀባይነቱም ተደራሽነቱም ኃይለኛ ነው ብዬ ነው የማምነው። አዎ እሱ ጋር አያይዘሽ ግን እንድትመልሽ የሚፈልገው ብዙ ፒፕል ቱ ፒፕል ላይም አምባሳደር ነበርሽ በሆነ ጊዜ። አሁንም ሌላ በሀገረ ካናዳ ያው ባይ ዘ ወይ በነገራችን ላይ ካናዳ ነው የምትኖረው። እዛ ላይም መልካም አሳቢ ኢትዮጵያውያን የሚሰሩት የተለያዩ ፕሮጀክቶች ላይ ትሳተፊያለሽ ግንባር ቀደም ሆነሽ እና እነዚህ ድሎች እንዴት ነው ያገኘሽው? ፒፕል ቱ ፒፕል ጋር የመስራት አጋጣሚ የገጠመኝ ያው እኔ በሙያ ነርስ ነኝ። ካናዳ ነርስ ሆኜ ስለምሰራ የሕክምና ባለሙያዎችን አሰባስቦ እንደ ብሪጅ ሆኖ የሚያገለግል ድርጅት ነው ፒፕል ቱ ፒፕል። እና የዛሬ አመት አካባቢ ፒፕል ቱ ፒፕል እና ኤክናስ ጋር ሰራ ነበረ። ኤክናስ ደግሞ የካናዲያን ኔትወርክ አድቮኬሲ ነው። እነሱ ጋርም እንደዚሁ በወጣቱን በማደራጀት ገቢ በማሰባሰብ ማስታወቂያዎችን በመስራት አግዛቸዋለሁ። ፒፕል ቱ ፒፕል ጋር ትምህርት ቤትን እስከ ማስገንባት መልሶ እስከ ማስገንባት ለምሳሌ ወርጌሳ በጦርነት የተጎዱት ማለት ነው። ወርጌሳ አንድ ትምህርት ቤት ጨርሰን እሱም ተመርቋል። ባለፈው ወር ዲሰምበር ላይ ተመርቋል። ከዛም ባሻገር ብዙ ነገሮችን እንሰራለን ፒፕል ቱ ፒፕል ጋር። ሌላው ደግሞ በግል ደግሞ ራሴው ሰብስቤ የዛሬ አመት ገንዘብ ማሰባሰቢያ ፈንድራይዚንግ ነበረኝ በጎፈንድሚ አማካኝነት ብዙ ቦታዎችን ለምሳሌ ወሎ ጋሸና የሕክምና እቃዎችን በማድረስ ወልዲያ እንዲሁም ኮምቦልቻ አድርሻለሁ። እንዲሁም ሰሜን ጎንደር ደግሞ ደባርቅ ቁልጭ ሜዳ እነሱን ደግሞ አድርሼ አፋርም እንደዛው ደብረ ብርሃንም ደርሼ ሁሉም ቦታ የእርዳታ እቃዎችን አድርሼ ነው የመጣሁት ባለፈው አመት ማለት ነው። ሌሎችም አሉ አሁን ላይ እንደዚሁ አይነት የበጎ ስራ የሚሰሩ ድርጅቶች ኤክናስም አለ እንዲሁም ግሎባል ኤድ የሚባል የሕክምና እቃዎችን የሚያደርስ እነሱ ጋርም እሰራለሁ። እሱም የካናዳ ድርጅት ነው። ከእነሱ ጋርም እሰራለሁ። እኛውም በቅርቡ እንደውም የሕክምና እቃዎችን በተለያየ አማራ ክልል አድርሰዋል በኮንቴነር።
አዎ ማስታወቂያ ሰራ ይቻላል አዎ እሺ መልካም ነው እኔ እንደው መጀመሪያ ላይ ሐሳቡን ሲነሳ እንዴት ጀመረችው የሚለውን ነገር ማወቅ ፈለኩ እንዴት ጀመርሽው እንዴት አንዳንዴ ስትሰራ ሐሳብ ሲመጣልህ የሆነ ምክንያት ይኖራልና ምንሽ ምክንያትሽ ምንድን ነበር ቲክቶክ ብጀምር ለመጀመር ነው አንዳንዴ በማህበራዊ ሚዲያ ምናስዋውቀው ነገር ምናነሳቸው ረሰ ጉዳዮች ይለያያሉ የተነሳሽበት ዓላማ አለ የምታስተላልፊውም ደግሞ በተለይም ኢትዮጵያዊነትን ማጉላትም ስላለ እንዴት መጣልሽ እሱ ነገር ያው እንግዲህ አማራን ከኢትዮጵያዊነት መነጠል ከባድ ነው አይደለ ስናደግ ሁሌም ኢትዮጵያዊነትን ተነግሮን ያደግ ነው ስለዚህ ኢትዮጵያዊነት ቤታችን ያለ ሁሌም ኢትዮጵያዊ ሆነን የኖርን ሰዎች ነንና ቀላል ነበር ለኔ ኢትዮጵያዊነትን መስበክ በየትኛው ማጋጣሚ የትኛውን ባህል በማስተዋወቅ የትኛውን አንዱ ካንዱ ሳይንስ ከፍሎ እንዲታይ እንግዲህ የቻልኩትን አድርጌያለሁ አድርገሻል በተለይ አዎ በተለይ ውጭ ሀገር ስትኖሩ የአልባሳት ችግሮች አሉ ከዛ የመድረስ ግን እንደምንም ያልታዩ ልብሶችን በማሳየት ሁሉ ነገር ባህላችን ከፍ እንዲል ሞክሬያለሁ የቻልኩትን እንደመነሻ ግን ብዙ ጊዜ ካናዳ ሲኖር የሆነ ሄሪቴጅ ኤድመንተን ይባላል ሄሪቴጅ ዴይ አለ በሱ የሆነ የዳንስ የውዝዋዜ ያገራችን የባህል እንቅስቃሴዎችና የባህል ልብሶችን እናሳያለን ኤቭሪ ይር ነው የሚዘጋጀው ፌስቲቫል ነገር ነው ወደ 54 ሀገሮች ተሳተፉበታል እሱ ላይ ኢትዮጵያን ወክለን እናሳያለን ልጆችን ማሰለጥናለሁ እሱ ደግሞ ቲክቶክ ሲመጣ አጋጣሚ በኮሮና ሰዓት ነበር ቲክቶክ የመጣው ዳይሬክተራችንም ምሳሌ እንደሚያሳየን ከሆነ አንዳንዴ ሰራሻቸው ስራቸው አገራዊ የሆኑ ጉዳዮች ላይም ተሳተፈያለሽ አዎ ሐሳቡን እንቀጥል ያ እና ያኔ በኮሮና ምክንያት ቤት ነበር ሞሎና ቲክቶክ አወኩት ከቲክቶክ ጋር ስንገናኝ ደግሞ ጥሩ አጋጣሚ ፈጠረ ባህልን ለማስተዋወቅ ከዛ ባህሉ እየተነከረ ሰው እየወደደው ሲመጣ ደግሞ ብዙ ተከታይም ሲኖር የተሻለ ነገር ማድረግ ለሀገር ለሀገራዊ ጉዳዮችን የሆኑ አንዳንድ ርዕሶችን ማንሳት መወያየት ላይቭ ላይ የሚጠቅሙ ነገሮችን ለወጣቶችም ለሀገራችን አጠቃላይ የሚጠቅሙ ነገሮችን በመወያየት ድጋፍ በማድረግ የታመሙ ልጆችን በማሳከም የተለያዩ የቤተክርስቲያን የሚረዱ ቤተክርስቲያኖችን በመርዳት እንዲሁም ብዙ የእርዳታ ነገሮችን በጎ ነገሮችን እናረጋግበታለን ቲክቶክ በዛ እያደገ መጣ አይ ደስ ይላል በጣም እንደው ባህልሽን ሞዴሬሽን በዛ አጋጣሚ በጣም ነው ማደንቀውን ማለት ልብሱ ራሱ በጣም ነው ያማረባት ዛሬ አዎ የልብሱ ባይዘው የትየምንትዋ የአጼ ቴዎድሮስ ሚስት የሷ ዘንባባ ጥልፍ ይባላል በእጅ የተጠለፈ ነው እንደምታዩት በጣም ውብ ነው የሷ ያምራው ጌጦቹም ያምራሉ ይበልጥ ደግሞ በጣም ነው እናንተም እንግዲህ ያመለ በተለይ እንደዚህ ቡና ተፈልቶ ምናምን ባህላችንን ብታስተዋውቁ ብዙ የሚታዩ ባህሎች አሉ እውነት ትንሽ ደግሞ ዘመናዊነትን ጨመር ስታደርጊበት በጣም የሚያምሩ ነገሮችን ማየት እንችላለን እንግዲህ ከበዓል ማግስት የተገናኘው ተለያዩ በዓላትን አሳልፈናል በእነዛ ሁነቶችም የመሳተፍ ድል ነበረች ለምሳሌ የፈረሰኞች ማህበር እንጅባራ ላይ ነበር በርቆሬስ ደግሞ ደብረታቦር አካባቢም ነበር ጎንደርም ነበረች እንዲሁ በተለያዩ ሁኔታዎች ላይ የመሳተፍ እድልሽ ከፍ ያለ ነው ኢትዮጵያዊነትን ለማጉላት በተለያዩ ሁኔታዎች ታሳየናለች ለምሳሌ በቲክቶኩ መልካም ነገሮችን ባህል ማስተዋወቁ ነገር አለ ቀደም ሲል ደግሞ መሰሪያቸው በጎ ተግባር ላይ ተሳትፎአለሽና የግዚ አጠቃቀምሽ ምን ይመስላል ይሄን ማወቅ ፈልኩነት ለወጣ በሀገረ ካናዳ ደግሞ በነርስ ሙያ ታገለግላለችና ሁሉ ነገር ለመስራት የግዚ አጠቃቀምሽ በጣም ዘመናዊ ይሆናል ብዬ አስባለሁ እንማርበት የተመልካቾችም ይማሩ እሱ ልክ ነው ሁለት ስራ ሰራለሁ ከዚህ በፊትም አንዳንድ ኢንተርቪውዎች ላይ ተናግሬ ነበር ሁለት ስራ ነው የምሰራው ነርስ ያው ተፈላጊ ሙያ ነው በተለይ ከውጭ ሀገር ስትኖር ብዙ ተፈላጊነት ያለው ሙያ ወይም ህብረተሰብን ማገልገል ያለብን ሙያ ነውና ሁለቱን ስራ እየሰራው ግን ባለችን ጊዜ በቻልኩት ለምሳሌ ኦፍ ዴይ ሲኖርኝ በጣም ብዙ ቪዲዮ ሰራለሁ በጣም ብዙ ቪዲዮና በየቀኑ የተለያየ ብሔር ብሔረሰቦች ልብሶችን ያ ፖስት አደርጋለሁ ዲፔንድ እንደ ታይሚንጉ ማለት ነው አንዳንዴ በዓላት ይኖራሉ እሱንም የሚያስመለከተ
ቤተክርስቲያን መዝሙሩት ሊሆን ይችላል እነሱንም የተመለከተ በቻልኩት መጠን እንደዛ አይነት ማመቻቸት አለ ወዝዋዜም አለ እንዲያብሮ ካለባበስ ማለት እንደሚያይ የራያን ባህላዊ ጭፈራና አልባሳት ነው ጭፈራና አልባሳት ብዙም ብንታፈውልና አይ ብዙ ጭፈራ አለ ሁሉንም አዎ ችሎታው ባይኖርም ፍላጎት አለ ስለዚህ እሞክራለሁ የቻልኩት ስንት ተከታያለሽ አሁን ከ580 ሺህ በላይ ሆነሻል። ዋው በጣም ደስ ይላል። ቲክቶክ በነገራችን ላይ በጣም አጭር ከመሆኑ ጋር ተያይዞ ለህብረተሰቡ ተደራሽነቱ ከፍ ያለ ነው። ሰው አሁን በጣም ጊዜውን በተለያየ ሁኔታዎች ስለሚያሳልፍ አጭር ደቂቃ ብዙ ነገር ማየት ይችላልና በዛ መንገድ የመጣሽበት መንገድ ወደነዋል። ቲክቶክ ላይ ይሄንን የጀመርሽውን ስራ ምን ላይ ያደርሳሉ ሳስብ ያለሽ ቀጣይነቱ ምን ይመስላል? እንግዲህ ቀጣይነቱ ያው ባህለን በበለጠ እንደው ካልባሳትም ከዘፈናችንም ባለፈ የተሻለ የቱሪዝም መስህቦች ያሉበትን ቦታ በማስተዋወቅ እና የበጎ ተግባራትን ነው መቀጠል የምፈልገው ብዙ እሱ ላይ ነው መሳተፍም የሚያስደስተኝም ብዙ ጊዜ እና ቅድም ተጠየቀው ጥያቄ ላይም ቲክቶክን ስሰራ ብዙ ጊዜ ራሴ ደስታለሁ መጀመሪያ ራሴ ነኝ የምደሰትበት ራሴ በምሰራው ነገር ስደሰት ሌላውም ይደሰታል ደስታን ማስተጋባት እንደዛ አይነት ነገር ነውና በጎ ነገርም ስታረግ ሌላው ሰውም የዛን አሪያ እንዲከተል ለማድረግ ነው የኔ ሐሳብ እሱ ነገር ደግሞ እንዲቀጥል ፈልጋለሁ ትምርት ቤቶችን ማስገንባት በተለይ እዚ ክልል አማራ ክልል ብዙ ትምርት ቤቶች ወድመዋል ሆስፒታሎች ወድመዋል እነሱን እንግዲህ መልሶ የማቋቋም ኃላፊነቱ የኛ ነው ብዬ ስለማምን እነሱን እረዳለሁ ብዬ አስባለሁ ያው እንግዲህ ማህበረሰቡ እኔ ጋር ነው ብዬ ነው ማስበው በዚህ አጋጣሚ ጥሬንም አስተላልፋለሁ እንግዲህ የተለያየ እንግዲህ ብዙ ቦታዎች ሄጃለሁ እንዳየሁት ከሆነ አገራችን ላይ ብዙ አይነት ድክመቶች አሉ ውድቀቶችም አሉ በጦርነት ምክንያት ብዙ ነገር ደርሶብናል እሱ እንዲስተካከል እና የኛ ኃላፊነት እስከሆነ ድረስ አብረን እንስራ እንግዲህ ብዙ በጎ የሚያደርጉ ልጆች አሉ እነሱን አግዛቸው እኔንም አግዙኝ ነው በተጨማሪ ሌላ ሶሻል ሚዲያ ላይ ምን ላይ አለሽ Facebook አለኝ Instagramም አለኝ ሁሉም ላይ እንግዲህ የቻልኩት አክቲቭ ነኝ አው በጣም ደስ ይላል መማርዬ ሐሳቡም ጥሩ ነው የተነሱ ሐሳቦችም በተለይ እንደምናቀው ብዙዎቻችን ማህበራዊ ሚዲያን በዚህ መልኩ ለበጎ ተግባር ማዋል ይቻላል አንዳንዴ የምናስተውላቸው ነገሮች አሉ በማህበራዊ ሚዲያ አላስፈላጊ ሆኑ ማህበረሰቡን እርስ በርስ የሚያጋጩ ጉዳዮች አሉ ግን በተለይ ከመማር ምን ወስደው እኛም ተመልካቾችም ትድቅ ነጥብ አለ ማህበራዊ ሚዲያን ከተጠቀምንበት ሀብት ነው ጉልበት ነው ገንዘብ ነው የሚለው ነው ምናልባት ማህበራዊ ሚዲያ ላይ ሐሳብ ካላት እንደው ጠቅለል ያለ እሱን ብትገልጪ ደስ ይለኛል በዛው አጋጣሚ ደግሞ እንግዲህ የተለያዩ ቦታዎች ተሳትፈሻል ያው ሰሞኑን እንግዲህ በሐላት ምናሳይበት ነበርና ምን ይመስል ነበር አስተያየቶች ተሰጣውሽ ከሆነ በዛው ብታጋሪ ደስ ይለናል እሺ አይ ቲንክ እሱን ለመልስና ከዛ ወዳ መልካም አከታተል ነው መሰለኝ እና እኔ መጣሁት ከካናዳ የከተራቀን ነው ዳይሬክት ነበር ወደ ጎንደር ሄድኩት ከካናዳና በጣም ደስ ይላል እኔ አይ ቲንክ ከዚህ በኋላ ከጥምቀትን ከጎንደሮች ማሳለፍ ከባድ ነው ሁሉም ቦታ አሪፍ ቢከበር ግን እንደ ጎንደር ትንሽ ከበድ ይላል ያለው አንድምታ ያለው ድባብ ውብ ነበረ በጣም ደስ ይላል ሶሻል ሚዲያ ለካ ተደራሽነቱም ያየውበት ነው በጣም ብዙ ሰው በፍቅር ነበር የሚቀበለኝ በጣም ደስ ይላል ያላቸው ፍቅር ሁሉም እንግዳ ተቀባይ ነው አገሩ በጣም ደስ ይል ነበር ከዛ አልፎ ደግሞ እንጅባራ ሄጄ ነበር እንጅባራ ደግሞ ለየት ያለ እንድምታ ያለው በጣም ያምር የፈረስ ጉግስ አይቼ ነው የመጣሁት ልብሱም ምንም ሁሉ ነገር ያምራል እነሱም በጥሩ ሁኔታ ተቀበሉኝ ደስ ይላል በጣም አንዳንዴ ለካ ሶሻል ሚዲያ እንደዚህ ነው ጥሩ ነው በቃ ሰው ላይ የምናሳየው ነገር ለካ ተመልሶ ለኛም ጥቅም ነው ብዬ እንዳይና ያደረገኝ በጣም ደስ ይላል ከዛም ደብረ ታቦር ሄድኩኝ ደብረ ታቦር ደግሞ በቃ ምን ልበላችሁ ገስታት ሀገር እሱን እንግዲህ አይቼ በጣም ያምር ፕሮግራም ነበረ በተለይ ደግሞ ከግብዣው በጣም ደስ ይል ነበር የተለያየ ጠጁ ምኑ በጣም ይገርም ግብዣ ነበረው እሱን ሁሉ ተሳትፌ ሌትም ቢሆን እስቴ ደርሼ ነው የመጣሁት እስቴም በጣም ያምር ነበር ግን እኔ ደረስኩት መካነ ኢየሱስ እንትኑ በቤተክርስቲያን አካባቢ ሲደርስ ነው ታቦቱ እዛ አስገብቼ
ብቻ ቦታውን አይቼ ያለውን አካባቢውን አይቼ ነው የመጣሁት። በጣም ያምር በጣም ውብ ውብ ባህል አለን። ሁሌም እንግዲህ ይሄን ነገር ደግሞ የኛ ላፊነት ነው ሶሻል ሚዲያ ያለው ሰው የማሳወቅ እሱንም ነው ያደረግን ያለነው። ሁሉም ሰው በቻለው መጠን እንዲያስተዋውቀው ከዚህ ተቻለ ደግሞ ብዙ ነገሮች ብዙ በዓላቶች አሉ ብዙ ባህሎች አሉን። እሱን ደግሞ የበለጠ እንሰራበታለን። ሶሻል ሚዲያ ይሄ ነው ጥቅሙ። ሰዎችን ማገናኘት ረጅና ተረጅም ማገናኘት እንዲሁም ባህላችንን ለዓለም ማስተዋወቅ ሰዎች እንዲጎበኙ። አሁን ያየሁት ከዚ አሁን ከመጣው በጣም ከዛሬ አመቱ የቁንደሩ በጣም በስቶ ነበር ሰው ያወቀው በመጣ ቁጥር እየመጣ እየጎበኘ ይሄዳል። እና ሌላው ደግሞ አገራችን ላይ መጎብኘት እንዳለ ከውጭ መምጣት አይጠበቅብንም። እዚሁ አገራችን ሆነን አዳዲስ ነገሮች ሲባላት ሲከበሩ እየሄድን እንድናይ ሰውም እሱን እየለመደ የመጣ ይመስለኛል። የተሻለ ነገር ነው ያየሁት። በጣም ደስ ይላል። እንግዲህ ጅዋራ ጎንደር ከዛ ደግሞ ደብረታቦር የነበረውን ስሜተኛ ጋም ዛሬ ስቱዲዮ ጋር ማብረን እንደደ እኔ ፈረሱንም ጋልብኝ ነው መጣ ፎቶ አይቻለሁ። በጣም ጎዳናዎችም ስትንጎራደጂ አይተናል። አዎ በጣም ደስ ይላል። እንግዲህ ከመማር ጋር ያለን ቆይታ ጥሩ ነበር። በድጋሚ ማክብረሽን ስለመጣሽ ያለሽን ደግሞ ሐሳብ ስለአጋራሽን በእኛም በተመልካቾች ስም እጅግ እናመሰግናለን።